ያው እንግዲህ ታዲያ ሳድስን እያደመጣችሁ ነው። እንግዲህ ሰበር ወሬዎችም አሉ እየተባለ ነው። ከባድ ሰበር ወሬ ምናልባት ከዜና ክፍል ዳዊት ይመጣል። ምክንያቱም ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሥራ መልቀቂያ ያስገብተዋል ነው የሚለው የፋና ሰበር ዜና ነው። ከዜና ክፍል ዳዊት ሰፋ አድርጎ ይነግረናል ብለን እናስባለን። ግን ከፋና ሰበር ዜና እንደተነገረው ከሆነ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሥራ መልቀቂያ አስገብተዋል የሚለው ወሬ ግን በደንብ ተወርቷል። ሰበር ነው፣ ሰበር ነው፣ በጣም ሰበር። በያላችሁበት እንግዲህ እስከ 10 አብረነን መነሻው 6 ነው 6841 ላይ ደወል አድርጉ፣ የሚሰማችሁን ንገሩን። ከማስታወቂያዎቹ በኋላ እስኪ እንደገና እንመለስ። ታዲያስ አዲስ ይቀርባል። 107.8 እያደመጣችሁ ነው። መነሻው 6 ነው 6841 ላይ ደወል አድርጉ። ያው ስደዋውል ነበር ወደ ሬዲዮ ፋና አንዳንድ ሰዎች ጋር አንዳንድ ምንጮች ጋር ደውለን ቼክ ለማድረግ ሞክሬያለሁ። ዝርዝሩ እንግዲህ ወደ በኋላ ላይ ነው ኦፊሻል የሚናገሩት ተብሏል። ዞሮ ዞሮ ግን እንትሩ ኦፊሻል ነው፣ ዜና ነው። ለስራ አስፈጻሚ ቢሮ እና ለምክር ቤት ጽህፈት ቤት አቅርበዋል። በግል ምክንያት ነው የሚል ነገር አለ። ዝርዝሩ ግን ይገለጻል በኋላ ላይ ተብሏል። እስኪ እንግዲህ እኛ የምናጣራና ለማቅረብ እንሞክራለን። በያላችሁበት እንግዲህ እስከ 10 ሰዓት ሁሉም አዲስ ነገር ከታዲያስ አዲስ። ዲጄ ሄኒኬ ለዜማ ግብዣ አለው እያለ ነው። ከዜማ አማን አዲስ ከወጣው አልበም ላይ የሳሚ በየነን ዘፈን ተጋ